ግንነቱ ማርያም ብፅዕት ናት፣ ማርያም ቅድስት ናት። እግዚአብሔር ያልተላከ አይችልም ሊያወድሳት፣ እግዚአብሔር ያልተላከ አይችልም ሊያወድሳት። አምናለሁ እኔ ድንግል ትንሣኤሽ ድንግል የዚያን ጊዜ ለዮሐንስ እናት ሆነሽ ለሐዋርያት አብረውሽ ሲኖሩ ሆነሻቸው እናት የፍቅራቸው ፍጽምት የተስፋቸው ሙላት የስብከታቸውም ሞገስና ጽናት ሆነሽ አብረሻቸው ሳለሽ በዚህ ምድር ተሞልተው ኖረዋል ሰላምና ፍቅር። ድንግል የዚያን ጊዜ ልጅሽ ወደ ክብር ጠርቶሽ ለመንግሥቱ ሞትም ወደ አንቺ ዘንድ ግድ ሆኖ መምጣቱ ሞት ለሟች ቢገባም ያንቺ ግን ይደንቃል። በመላእክት አገር ይባቤ ተሰምቷል። ሐዋርያት አዝነው እንዲያ እያለቀሱ በጌቴ ሴማኒ ሥጋሽን ሲቀብሩ በመንገዳቸው ላይ የአይሁድ ሴራ ደርሶ ልጅሽ ቀደማቸው ሥጋሽን አፍልሶ ከእፀ ሕይወት ሥር ገነት ከማረፊያሽ ከዮሐንስ ጋር መላእክት አኖሩሽ። ወደ ምድር ደርሶ ዮሐንስ በክብር ያየውን ነግሯቸው ከእፀ ሕይወት ሥር እርሱ ያየውን ክብር እኛም እንይ ብለው ሁለት ሱባኤ ስለ ፍቅርሽ ገብተው ለጥያቄያቸው መልስ ሊሰጣቸው ሥጋሽ በጌቴ ሴማኒ በክብር አሳረፉሽ። አሟሟትሽ በጥር ነሐሴ መቃብር እንደምን ይደንቃል ድንግል ይህስ ምስጢር። በሦስተኛውም ቀን ልጅሽም በሥልጣን አዋህዶ አስነሳሽ ነፍስና ሥጋሽን በመዓዛ ገነት በዳዊትን መዝሙር ይባቤ መላእክት ታጀበ እርገትሽ በድንቅ ምስጋና በሰማይ ሰራዊት። ያን ጊዜ ሲመጣ ቶማስ በደመና በክብር የማረግሽን ምስጢር አይቷልና ቶማስ ያየውን ክብር እኛም እንይ ብለው በዓመቱ ሱባኤ ስለ ፍቅርሽ ገብተው ለጥያቄያቸው መልስ አንቺን ሊያሳያቸው መንበር አንቺ ሆነሽ ቀድሶ አቁርቧቸው የእርገትሽን ነገር ለዓለም እንዲነግሩ ትእዛዝን ሰጣቸው እንዲመሰክሩ። እኔም አምናለሁ ድንግል ሆይ ትንሣኤ እርገትሽን ክብርን ተጎናጽፈሽ በቀኙ መቆምሽ። እኔም አምናለሁ ድንግል ሆይ ትንሣኤ እርገትሽ ክብርን ተጎናጽፈሽ በቀኙ መቆምሽ። ይሽሽግነቱ ማርያም ብፅዕት ናት፣ ማርያም ቅድስት ናት። እግዚአብሔር ያልተላከ አይችልም ሊያወድሳት፣ እግዚአብሔር ያልተላከ